ሰላም ተማሪዎች እንዴት ናችሁ? ከባለፈው የቀጠለውን ሂስትሪ ዛሬም ደግሞ የምናየው ይሆናል። ባለፈው የተለያዩ ነገሮችን አይተናል። ሂስትሪ የሱ ጠቀሜታ ምንድነው? እንዲሁም ደግሞ ስለ ሂስትሪ አመጣጥ፣ ስለ ሂስትሪ ወርድ ትርጉምና የተለያዩ ነገሮችን ስለ ሶርስ አይተን ነበር። ዛሬ ደግሞ ከዛ የቀጠለውን ሂስቶሪዮግራፊ ኦፍ ኢትዮጵያ and the Horn of Africa የሚለውን እናያለን። ስለዚህ ይሄ ኮንሰፕት ሂስቶሪዮግራፊ ማለት ምን ማለት ነው? በኢትዮጵያ ደረጃና በሆርን ኦፍ አፍሪካ ደረጃ ወይም ሆርን ኦፍ አፍሪካ የሚለውን ደግሞ ወደ መጨረሻ ፖርሽን ላይ የምናየው ይሆናል። አራት ሀገራቶች አንድ ላይ ያሉትን የሚያወራ ነው። ኢትዮጵያ እንደ ጅቡቲ፣ እንደነ ኤሪትሪያና እንደነ ሶማሊያ ያሉ ሀገራቶችን አንድ ላይ የሚይዝ ነው። ሶ ሂስቶሪዮግራፊ ከሚለውን ጀምር። ሂስቶሪዮግራፊ can be defined as the history of historical writing። ስለ ሂስቶሪካል ራይቲንግ የሚያጠና ሂስትሪ ምን ይባላል? ሂስቶሪዮግራፊ ይባላል። ስሙ ራሱ እንደሚገልጸው ሂስቶሪዮ and graphy is study ማለት ነው። ስለዚህ studying how knowledge of past either research or distance is obtained or transmitted የሚለውን ያጠናል ማለት ነው። so historiography as an intentional attempt to the understanding and representing description of past events in written ያለፈውን past event በምን በwritten form የሚያሳይ ከሆነ ያ ነገር historiography ነው ማለት ነው። the organized study and narration of the past was introduced by ancient Greek historians. በancient Greek historians የተጻፈ ነው። እኛ ድሮ እንዳየነው history የሚለው historia ከሚለው ቃል የመጣ ሲሆን inquiry የሚለውን ትርጉም ይዛል ብለን ነበር። ወይም መተግበር፣ መስራት ወይም የተለያዩ ነገሮችን ማከናወን የሚለውን ትርጉም ይዛል እና ancient history ውስጥ ነው፣ ancient Greek ሀገር ውስጥ ነው የተገኘው በሄሮዶተስ father of history በሚባለው ሰው ብለን ነበር። እና modern history ደግሞ ቫን ራንክ የሚባለው ሰውዬ እሱ እንዳገኘ ሉዶልፍ ቫን ራንክ የሚባለው ሰውዬ the modern history ባለ አባት እንደሆነ አውቀን ነበር። ስለዚህ ኖታብል ሄሮዶተስ በዚህ ዘመንና ቴዎዳሪስ የሚባለው 455 እስከ 400 BC before Christ አጥንተዋል ወይም ደግሞ አይተዋል ማለት ነው። ይሄ ስለ ሂስቶሪዮግራፊ ነው ማለት ነው። ከዚህ የቀጠለው ሌላ ደግሞ the other major traditional of thinking and writing about the past is Chinese. የቻይና ራይቲንግ ቲዮሪ የተለያዩ ነገሮችን ቻይናዎች ይጠቀማሉ። ያ የቻይና ራይቲንግ ቲዮሪ ቶፖግራፊ ወይም ደግሞ የተለያዩ the way of writing እነሱ የሚጠቀሙት ሃንግ ዳይነስቲ ፊገር ሱማ ኩያን የሚባለውን የራይቲንግ ስታይል ወይም ደግሞ በቻይና 145 እስከ 86 BC before Christ ይደረግ የነበረውን ሃንግ ዳይነስቲ ወይም በያኔ ዳይነስቲ ዘመን በሃን ዳይነስቲ የሚባለው ሱማ ኩያን የሚባለው ራይቲንግ ሲስተም ወይም ቲንኪንግ ኦፍ ኤቢሊቲ በቻይና ሀገር ይካሄድ ነበር ማለት ነው። ሌላው history emerged as an academic discipline እንደ አንድ ትምህርት እንዴት ነው የተመሰረተው ሂስትሪ መች ነው የሚለውን ኮንሰፕት ደግሞ ለማየት ያህል in second half of 19th century በሁለተኛው ግማሽ ወይም ደግሞ እኩሌታ 19ኛ ክፍለ ዘመን ላይ የጀመረ ሲሆን ፈርስት ቤት ሀገር ነው በአውሮፓ ውስጥ ነው ማለት ነው። and subsequently into other parts of the world including US United States of America ሊሆን ይችላል USA ማለት ነው። so እዛ ሀገሮች ጀመረ ማለት ነው። አንደኛ በአውሮፓን ሀገር በ19ኛው ሰከንድ 19ኛው ክፍለ ዘመን ላይ ጀመረ ነው ማለት ነው። ስለዚህ እንደ አንድ ዲሲፕሊን የተማርነው እንደዛ ነው በአውሮፓ ሀገር። ከዛ ቀጥሎ ደግሞ አሜሪካ ጀመረ ወይም ደግሞ USA ጀመረ ማለት ነው። ሶ ጀርመን ሂስቶሪያንስ ወይም ደግሞ የጀርመን ተመራማሪዎች ወይም ደግሞ ሂስትሪ አጥኚዎች ሰዎችም ለዚህ ሂስትሪ ትልቅ ሚና አላቸው። እንደ አንድ ኮሌጅ ራሱን የቻለ ዩኒቨርሲቲ ትምህርት ወይም ደግሞ የኮሌጅ ትምህርት ሂስትሪ እንዲሆን በጣም ትልቅ ሚና የተጫወቱ ሰዎች አሉ። ለምሳሌ እንደ ሎፓርድ ቫን ራንክ የሚባል ሰውዬ 1795 እስከ 1886 ድረስ ወይም 18ኛ ክፍለ ዘመንና 19ኛ ክፍለ ዘመን መካከል ይሄ ሰውዬ ምን ሆነ? his college established history as an independent discipline ራሱን የቻለ ከሌላው ወጣ ብሎ እንዲጀምር ያደረገ ሰውዬ ነው። ማን ነው? ሎፓርድ ቫን ራንክ። ይሄ ሰው ማን በመባል ይታወቃል? the father of modern historiography በመባል ይታወቃል። በሌላ ስሙ በርሊን በበርሊን ሀገር በጀርመን ማለት ነው። the capital city of Germany is Berlin within the onset of method በራሱ ሆነ concept which is historian collect evidence የሆነ evidence በpast event ላይ ያለውን evidence አገኙ ማለት ነው። so evaluating that evidence and
present meaningful discussion of the subject ስለ ሳብጀክቱ ብዙ ነገሮችን አይተው አዩ ማለት ነው ስለዚህ እና ሎፓርድ ሙራንኬ ትልቅ ሚና ተጫውቷል በጀርመን ሀገር የጀርመን ሀገር ሂስቶሪያን ሲሆን እሱም ደግሞ እንደ ሂስትሪ ራሱን የቻለ ኢንዲፔንደንት ዲሲፕሊን እንዲሆን በበርሊን ውስጥ ራሱን የቻለ ኮንሰፕት እና ኤቪደንስን አዘጋጅቶ የመሰረተ ሰውዬ ነው due to his great contribution to the scientific study of the past labeled as father of modern historiography so ለምሳሌ ጥያቄ ቢጠይቅ the father of modern historiography is dash bill ማነው ማለት ነው ሊዮፓርድ ቫን ራንኬ የሚለው ሰው ይሆናል ማለት ነው ስለዚህ father of modern እና father of history አንድ አይደለም father of history ማነው ሄሮዶተስ ነው ስለዚህ ይሄን ኮንሰፕት በደንብ ያዙት ብዙም አይከብድም ቀላል ነው አሁንም እስቲ ሌላውን so the early known reference that we have on the hand of it, on the history of Ethiopia ስለ ኢትዮጵያ የሚናገር ancient የሆነ history የሚናገር መጽሐፍ ማን ይባላል Periples of Eritrean Sea ይባላል Periples of Ethiopia Eritrean Sea is the first book written about Ethiopia and the Horn of Africa for the first time in the first century that is by anonymous author ወይም አውተሩ የማይታወቅ ሰው ወይም ደግሞ ማን ነው የጻፈው የሚለውን ኮንሰፕት የምንጠይቅ መልስ የሌለው ነገር ማለት ነው ለምሳሌ ይጻፊው አይታወቅም አንደኛ ክፍለ ዘመን ላይ ስለ ኢትዮጵያና ስለ ሆርን ኦፍ አፍሪካ የሚናገር መጽሐፍ ምን ይባላል Periples of Ethiopia Eritrean Sea በመባል ይታወቃል ሌላው another document described Aksum's trade ስለ አክሱም ትሬድ እና the Aksumite king campaign of both side of the sea ለምሳሌ ስለ አክሱማይት ትሬድ እና ስለ አክሱማይት ኪንግ ካምፔን የሚናገር መጽሐፍ ሌላ ደግሞ በ6ኛ ክፍለ ዘመን ላይ በግሪክ ውሃ ወይም ደግሞ በርክበኞች ወይም ደግሞ ሴለርስ የሚባሉ የተጻፈ ክሪስታን ቶፖግራፊ ይባላል ይሄም ደግሞ ስለምንድነው የሚናገረው ስለ አክሱማይት ትሬድ እና ስለ አክሱም ኪንግደም የአክሱም ኪንግደም የሚናገር ነው ማለት ነው ስለዚህ ይሄን ስለ ኪንግደሞች ደግሞ ስናወራ ቻፕተር 2 ነው መሰለኝ ቻፕተር 2 ወደ መጨረሻ በኩል ስናይ ስለነ ፑንት ስለነ አክሱም ስለነ ዳማት ስለነ ዳሞት ስለነ በቃ የተለያዩ ነገሮችን አንድ ላይ የምናየው ሆኗል ስለዚህ ይሄን እንደዚህ ማወቅ አለባችሁ በማን ነው የተጻፈው በግሪክ ሴለርስ ኢን 6 century ውስጥ ተጻፈ ማለት ነው ስለዚህ inscription are the earliest writing of Ethiopian material dating from 7th AD ወይም አሚኖ ዶሜን ኢንስክሪፕሽኖች እና ማኑስክሪፕት የሚባሉ በድንጋይ ላይ የሚጻፍ ለምሳሌ በተለያዩ ነገሮች ላይ በድንጋይ በቅርጻ ቅርጽ ላይ ሰርቶ የሚጻፍ ነገር ኢንስክሪፕሽን ሲሆን early written of Ethiopian ስለ ኢትዮጵያን history ስለ ኢትዮጵያን ማቴሪያል ሲስተሞች ዴቲንግ ሲስተም የጻፈው በ17ኛው ክፍለ ዘመን ላይ ሲሆን ይሄም ዶክመንት ደግሞ ኢንስክሪፕሽን ይባላል ስለዚህ ይሄ ዶክመንት ደግሞ የት ይገኛል አባ ግርማ ሞናስትሪ በሞናስትሪ ውስጥ ይገኛል ስለዚህ በየሃ የሚባልበት ቦታ ላይ a manuscript discovered in ሀይቅ እስጢፋኖስ ውስጥ የተገኘ ደግሞ ሌላ ምን አለ ማኑስክሪፕት አለ ማለት ነው ስለዚህ ይሄን ባጭሩ ማወቅ አለባችሁ so this all አሁንም እስቲ ሌላውን ይሄን ስናይ the value of manuscript is essentially religious የማኑስክሪፕት አንደኛው ስራ ምንድነው ለምን ይጠቅማል ለሃይማኖት ወይም ደግሞ በተለያዩ ሃይማኖት ቦታዎች የሚጠቅም ለምሳሌ ቁርበት ላይ የሚጻፉ በብራና ላይ የሚጻፉ በቆዳዎች ላይ የሚጻፉ ነገሮች ምናምን በቃ በሃይማኖት ቤት ውስጥ በጣም አስፈላጊ ናቸው ማለት ነው so contains a list of medieval king medieval የሚለው ቃል ምንድነው the middle ወይም ደግሞ መሐከለኛው king ደግሞ ማለት ነው ለምሳሌ መጀመሪያ ላይ እንዳየነው የፓርት 1 ቪዲዮ ላይ ሂስትሪ ለምሳሌ ancient history አለ medieval history አለ present history ወይም modern history የሚባሉ አሉ ስለዚህ medieval means the king were at the middle ማለት ነው and their history in the brief ስለዚህ ይሄን ካወቃችሁ medieval of Ethiopian history hagiographies originated from EOE Ethiopian Orthodox Church በኢትዮጵያን ኦርቶዶክሳዊት ቸርች የሚገኝ ነው ማለት ነው ይሄ medieval history of Ethiopia ማለት ወይም
ሃይጎግራፊስ በሚባለው ማለት ነው። ይሄ ሃይጎግራፊ written in what which language ግዕዝ language በግዕዝኛ የተጻፈ ነው። ሃይጎግራፊ is enhancing the prestige of saints የሴንት ወይም የነዚህ ሰዎች የሴንቶች ሃይጎግራፊ ፕሪስቴጅ ነው ማለት ነው። ዲቨሎፕመንት ኦፍ ቸርች የቸርቾች እድገት ወይም the state ስለ መንግስታቶች ስለሱ መንግስታቶች ቴሪቶሪያል ኮንኩዌስት ኦፍ ሞናርኪ ስለ ሞናርኪ ሲስተሞች የሚያወራ በሜዲቫል ሲስተም ኦፍ ኢትዮጵያ ውስጥ እየተገኘ ነው ማለት ነው። ይሄ ሶ a parallel hagiographical tradition existed among Muslim communities በሙስሊም ኮሚኒቲ ውስጥ የተደረገ አለ። ማን ይባላል? ሼክ ጀፋር ቡኮ ኦፍ ጋታራ ወሎ ውስጥ የሚገኝ በ19ኛ ክፍለ ዘመን ላይ ሴንት ላይፍን ጻፈ። ይሄ መጀመሪያ ላይ በዚህ ሲስተም ላይ በኢኦሲ ወይም በኢትዮጵያን ኦርቶዶክሳዊ ቸርች ውስጥ ሃይጎግራፊ አለ እና ይሄ ደግሞ በማኑስክሪፕት ሲስተም ወይም በሪሊጂየስ ፎርም የተጻፈ አለ። በሙስሊማውት ስናይ ደግሞ ማነው? ሼክ ጂፋር ቡኮ ወይም ቡኮ ኦፍ ጋታሪያ ወሎ ውስጥ በ19ኛ ክፍለ ዘመን ላይ ስለ ሴንት ላይፍ ጽፏል ማለት ነው። ዘ ዲቨሎፕመንት ኦፍ ኢንዶጂኒየስ ኢስላም ስለ ኢስላም ኢንዶጂኒየስ ዌይ ወይም ኦቨርቪው የጻፈ ነው ማለት ነው። ስለዚህ ይሄ the contact between Muslim community and outside of the others ስለዚህ ከሌላውም ጋር ዝምድና እንዲፈጠር ያደረገ በዓለም ደረጃ እንዲታወቁ ያደረገ ሲስተም ነው ማለት ነው። ስለዚህ ይሄ ሃይጎግራፊካል ትራዲሽን የሚባለው ማለት ነው። ስለዚህ ይሄ ነው። ሌላው an endogenous tradition of history written is called chronicle ይሄ endogenous religion ከቅድሙ ጀምረን እኛ የምንለው ለምሳሌ እስላሚት ውስጥ በሼክ የተጻፈው ያ መጽሐፍ ወይም ደግሞ የተነገረው ስለ ሃይጎግራፊ ሲስተም ኦፍ ሴንት ላይፍ ይሄ ትራዲሽን ኦፍ ሂስትሪ ምን ይባላል? ራይቲንግ ሲስተሙ ክሮኖክል ይባላል። ስለዚህ አንሸንት ኢትዮጵያን ግዕዝ ታንግ ፈርስት አፒርድ ኢን 14th century ይሄ ግዕዝ ቋንቋ ለመጀመሪያ ጊዜ ኢትዮጵያ ላይ የተጻፈ ወይም የመጀመሪያ ቋንቋ ወይም ታንግ ሲስተም ሊሆን የቻለው በ14ኛ ክፍለ ዘመን ሲሆን ይሄ ምንድነው? ግዕዝ ነው ማለት ነው። written by court scribes or the clergymen of recognized as clerical training and clerical skills deals with ይሄ በየተለያዩ ጽሁፍ ላይ ጎበዝ የሆኑ ሰዎች ቤተክርስቲያን ላይ ጎበዝ የሆኑ ሰዎች ወይም ስለ እምነት የሚያውቁ ሰዎች እየተጻፈ ማለት ነው። ስለዚህ deals with the king or their deities በሱ የተጻፈ ነው። ስለዚህ ክሮኖክል የሚለው ምን ላይ ነው ቤዝድ የሆነው? based on the king what is the speech about what is the king is speaking about የሚለው ኪንግ ስለዚህ ነገር ምን አለ ይሄ ጉዳዩን ኪንግ ያወራውን ነገር የሚጽፍ ነው ማለት ነው። ስለዚህ based on that action both legends and fact past and also contemporary the monarchy genealogy and also upbringing and the military exports and piety and stateship months the earliest chronicle the earliest chronicle የሚባለው የመጀመሪያው chronicle ማን ይባላል? glorious victories of Amdesion ወይም the earliest chronicle of Ethiopia for the first time is called the glorious victories of Amdesion በመባል ይታወቃል ማለት ነው። ስለዚህ ይሄንን በደንብ ወቁ። ሌላው later attention to the social economic development travel account by foreign observers በተለያዩ foreign observers ወይም በተለያዩ ሰዎች foreign የሚለው ቃል ከሌላ ከሀገር ውጪ የመጡ ሰዎችም የተጎበኘ ወይም የተጻፈ ነገሮች አሉ። written account of Arabic speakers ስለ አረበኛ ተናጋሪ visitors ወይም ጎብኚዎች የተለያዩ ነገሮችን አውርተዋል። አልመሱዲ እና አልቡቱታ የሚባሉ ሰዎች አሉ። described the culture ስለ ባህል ስለ language important export trade እና East African coast in 10th and 14th respectively ስለዚህ አልማስውዲ በ10th ሲሆን አልቡቱታ ደግሞ በ14th century ውስጥ ያደረጉት ሲስተም አለ ማለት ነው። ስለዚህ in 16th and 17th century Fita al-Habasha was composed by Shahab al-Din and al-Hayimi
who leads a Yemen delegation in 1647 to court of Fasilides. In the court of Fasilides system, የተዘጋጀ systematic way እንዳለ ይገልጻል ማለት ነው። ስለዚህ ይሄን ባጭሩ እንደዚህ ካወቃችሁ ይሄ እኛ ያወራን ያለ ነው ስለ ምንድነው ስለ ኢትዮጵያና ስለ ሆርን ኦፍ አፍሪካ ሲስተም ነው ማለት ነው። ሌላው European missionaries traveled to the development of Ethiopian historiography early. ምንሆኑ በመጀመሪያ ወይም በመግቢያው ላይም ኢትዮጵያን ሚሽነሪ ወይም ወደ ኢትዮጵያ የተላኩ ሚሽነሪዎችና ትራቨለሮች ወይም ጎብኚዎች የተለያዩ ነገሮችን አድርገዋል። በ16ኛ ክፍለ ዘመን ሌት ኦፍ 19th century ላይም ደግሞ ሚሽነሪ ኦፍ ካቶሊክ እና ምን ፕሮቴስታንት ወይም የጴንጤ ሃይማኖትና የካቶሊክ ሃይማኖት ሚሽነሪዎች ወደ ኢትዮጵያ መጥቶ ነበር። እነዚህ የመጡት ለምንድን ነው? አንድ the major topic is covered including religious ስለ ሃይማኖት political development ስለ ፖለቲካ the pretext John of Indies composed of Francisco Alvarez in 1720 ወይም በ16th century ማለት ነው። ስለዚህ ኢትዮጵያ ውስጥ በተለያዩ የአውሮፓን ሚሽነሪ እና ትራቨለሮች መጥቶ ነበር። ከነዛ ሚሽነሪ መካከል የካቶሊክ እና የፕሮቴስታንት ሃይማኖት ሚሽነሪዎች እንዳሉ እነዛ ሚሽነሪዎች ደግሞ ዋና አላማቸው ስለ ሃይማኖት ማስፋፋትና ስለ ፖለቲካ እድገት ከነዛ ሰዎች ውስጥ ደግሞ ማን ነው pretext John of Indies composed of Francisco Alvarez የሚባለው ጄምስ ብሩስሊ የሚባለው travel discovered the source of Nile ስለ ናይል ምንጭ ወይም ደግሞ ስለ ናይል ወንዝ አባይ የምንለው ስለሱ ነገርም የተናገረ ነው ማለት ነው። ስለዚህ foreign writers developing interest in Ethiopian study በኢትዮጵያ ሀገር ጥናት በጣም ተማርኳል እነዚህ የፎሪን ስቴዲዎች ማለት ነው። ስለዚህ ይሄን ስናይ አንድ ሩዶልፍ የሚባለው ሰውዬ ሆቢ ሩዶልፍ የሚባለው የኢትዮጵያን ራይቲንግ ሲስተም በሌላ ሀገር ውስጥ ተቀምጦ በጀርመን ሀገር ውስጥ ተቀምጦ ስለ ኢትዮጵያ ስቴዲ ታሪክ የተናገረና የጻፈ ሰውዬ ነው። ይሄ ሰው ማለት ነው ማን ነው? ሆብ ሩዶልፍ የሚባለው። ይሄ ሩዶልፍ ፋውንደር ኦፍ ኢትዮጵያን ስቴዲ ኢትዮጵያን ኢን 17th century በ17ኛ ክፍለ ዘመን ላይ ስለ ኢትዮጵያን ስቴዲ ሲስተም በአውሮፓ ሀገር ተቀምጦ የጻፈ ሰው ነው። ስለዚህ ጥያቄ ሊጠየቅ ይችላል who was the founder of Ethiopian study in the Europe in 17th century? ማነው? ሆቢ ሩዶልፍ። በምን 1624 እስከ 1704 ማን ነግሮት ነው የሚለውን ደግሞ በኋላ የምናረው። he wrote historian Ethiopia translated into Ethiopia ወደ ኢትዮጵያን ሲፈታ የትርጉሙ ቃል ደግሞ ለኢትዮጵያ appearance ወይም የኢትዮጵያ ኒው ሂስትሪ የሚለውን ቃል ሊይዝ ይችላል ማለት ነው። ሌላው ከኢሮፒያን ሀገር የመጡ እሺ ሲላሙ ሩዶልፍ ኔቨር ቪዚት ኢትዮጵያ። ሩዶልፍ ወዴት አልመጣም? ወደ ኢትዮጵያ አልመጣም። ይሄን አይዲያ ሁሉ ኢትዮጵያ ሳይመጣ እንዴት አገኘ ብላችሁ ሊጠይቁት ይችላልላችሁ። መልሱ ይሄው collecting from Ethiopian priest named of Abba Grigios ከሚባለው ወይም አባ ግሪጊሪዮስ የሚባለውን ሰው ነበር ወደ ውጭ ሀገር ሄደ who was in Europe at that time በስንተኛው ክፍለ ዘመን ነው የጻፈው? በ17ኛ in 19th century ደግሞ August Dilemma published 2 studies on the ancient Ethiopian history ስለዚህ ማነው አውገስት ዲሌማ የሚባለው ሁለት ስለ ኢትዮጵያ አንሸንት ሂስትሪ ፐብሊሽ አድርገዋል። እነዚህ ፈረንጆች እኛ ስለ ሀገራችን ታሪክ ሳናጠና ራሱ ያኔ እኛ አጥኖችም ይያሉ ፈረንጆች ይሄን ያህል ታሪክ አጥንተዋል ማለት ነው። ስለዚህ እኛም የራሳችንን ሀገራችንን ታሪክ መጥፎም ይሁን ጥሩ አውቀን ከመጥፎ ተምረን እና ያ መጥፎ ደግሞ ወደ ደጉ መቀየር እንደምንችል ማወቅ አለብን ማለት ነው። ስለዚህ ስለ ሂስትሪ ጥቅምም ስናወራ ይሄን ነበር እያወራን የነበረው። compared to Rudolf, Dilemma demolished all markers of all objective in his historical research endeavors. Historical writing made some departure from the chronicle tradition የሚለው ስለ ኪንግ ታሪክ ብለን አውርተን ነበር ማለት ነው። in the early 20th century the emergence of traditional Ethiopian writers ነንማ አለቃ ታዬ ገብረ ማርያም ስለ ኢትዮጵያ ራይተርስ ነበሩ። አያችኋ አለቃ ታዬ ገብረ ማርያም አለቃ አስመ ጊዮርጊስ and also ደብተራ ፋሲሃ ጊዮርጊስ
አባይዛቅ የሚባሉ ሰዎች ነበሩ ማለት ነው። ስለዚህ አለቃ ታየ ገብረ ማርያም እነዚህ ሰዎችን ስማቸውን ባጭሩ ብትይዙ አስፈላጊ ነውና ለእናንተ የሚጠቅማችኋል ማለት ነው። እንደነ ነጋ ድረስ ምናምንም አሉ እናያለን። እስቲ አሁንም እሱን ላተር ከዛ ቀጥሎ ነጋ ድረስ አፈወርቅ ገብረ ኢየሱስ የሚባል ሰው መጣ እና ሌላ ደግሞ ገብረ ህይወት ባይከዳኝ እነዚህ ሰዎችም በኢትዮጵያ ውስጥ እና ስለ ሂስትሪ ኦፍ ኢትዮጵያን ራይቲንግ ሲስተም ውስጥ እጅ ያላቸው ሰዎች እንደሆኑ ይሄ ታሪክ ይናገራል ማለት ነው። Unlike chroniclers, this writers deals with a range of topic የተለያዩ ቶፒኮችን አንስተዋል from social justice, administrative reform, economic analysis to history እና ታዬና ፍስሐ ጊዮርጊስ እና እነዚህ ሰዎች wrote a books on the history of Ethiopia ስለ ኢትዮጵያ ምን ጻፉ? ሂስትሪ ጻፉ። እነዚህ ሁለቱ ሰዎች ማን ብለን ነበር? እነዚህ ታዬ ማን ነው? ታዬ ገብረ ማርያምና አለቃ አስመ ጊዮርጊስ እንዲሁም ደግሞ ደብተራ ፍስሐ ጊዮርጊስ አባይዚቅ የሚባሉ ሰዎች ነበሩ ኢትዮጵያ ውስጥ። ታዬና ፍስሐ ጊዮርጊስ ምን አደረጉ? መጽሐፍ ጻፉ። ሂስትሪ ኦፍ ምን? ስለ ኢትዮጵያ። አስመ ጊዮርጊስ ደግሞ ምን ሆነ? ፕሮዲውሲንግ ኤ ሲሚላር ወርክ ኢን ኦሮሞ ፒፕል ስለ ኦሮሞ ፒፕል ሙቭመንት ተናገረ ወይም ደግሞ ጻፈ። አስመ ጊዮርጊስ የሚባለው አለቃ አስመ ጊዮርጊስ የሚባለው ስለምንድን ነው የጻፈው? ኦሮሞ ፒፕል ሙቭመንት በ16ኛው ክፍለ ዘመን የጻፈ ሰው ነው ማለት ነው። ስለዚህ የተለያዩ መጽሐፎች እዚህ ጋር ነበሩ። እነዚህ መጽሐፎች ከፐርፕለስ ኦፍ ኤሪትሪያን ሲ ከሚለው ከመጀመሪያ ቶፖግራፊ ኦፍ ክሪስቲያኒቲ እና ከነዚህ መጽሐፎች አንብባችሁ የተለያዩ ሀገራቶችን ታሪክና የተለያዩ ሰዎችን ታሪክ የተለያዩ ናሽናሊቲ ታሪክ እንድታውቁ አስፈላጊ ነው ማለት ነው። ሌላው አፈወርቅ ሮት ኤ ፈርስት አማሪክ ኖቨል የመጀመሪያ አማሪክ ኖቨል ወይም ልቦለድ የጻፈ ሰው ማን ነው? አፈወርቅ ይባላል ማለት ነው። ጦቢያ ኢን ዘ ኢትዮጵያን ሂስትሪ ዋይል ገብረ ህይወት ሃዝ አጼ ሚኒሊክ ኢትዮጵያ ኢምፔረር ሚኒሊክ እንደ ኢትዮጵያ የሚለው መጽሐፍ የጻፈ ሰው ነው። እንደ መንግስታት የህዝብ አስተዳዳሪ ወይም government and public administration. This is written in an Amharic word. This is the translation of English to English. That is the most prophylike return prophylike ወይም ታዋቂ የሆነ writing form in 20th century Ethiopia was however በለጠ ጌታ ሂሪው ወልደ የሚባለው ሰውዬ የተጻፈ ኮንሰፕት መሆኑን ይገልጻል ማለት ነው። so this is all about ሌላው እንዳየነው ሂሪው published four major work namely Ethiopian መተማ ኢትዮጵያ እንደ መተማ ስለ ኢትዮጵያና ስለ መተማ ዋዜማ ወይም ኢቭ ዋዜማ የሚባሉ ባህሮች ለምሳሌ እንደነ ኢቭ የሚባሉ ህይወቴ ታሪክ a biography of dictionary and also Ethiopia ታሪክ history of Ethiopia. This is the Amharic word and also translated to the English one. In contrast, the predecessor of Gebre Hiyot and the Hiriu exhibited relative objective and methodology of sophistical in their work. Unfortunately, the Italian occupation of Ethiopia interrupted the early experiment in the modern history writing and the publication. እና እነዚህ ሂስቶሪያንስ በኢትዮጵያ ውስጥ ታሪኮችን የጻፉ ሰዎች ናቸው። እነዛ ራይቲንግ ሞደርን ሂስትሪ እና ፐብሊኬሽን ውስጥ ድርሻ ያላቸው ሰዎች ናቸው ማለት ነው። ሶ አስ ሊበሬሽን ተክለ ጻዲቅ መኪያ ፎርምድ ኤ ብሪጅ ቢትዊን ራይቲንግ ፕሪ 1935 እስከ ኢትዮጵያን ፕሮፌሽናል ሂስትሪ who come after him ከሱ ቀጥሎ የመጣውን ስለዚህ ይሄ ሊበሬሽን ተክለ ጻዲቅ መከሪያ የሚባለው ብሪጅ ወይም ደግሞ ድልድይ
ብሎ የሚለው ቃል ሲሆን ይሄ ግን ደግሞ የሁለቱ መሸጋገሪያ ድልድይ ወይም የሁለቱ መሸጋገሪያ ፖርሽን ሆኖ ተገኝቷል ማለት ነው። የሊበሬሽኑ የተጻፈው ተክለ ጻዲቅ መከሪያ የሚባለው ተክለ ጻዲቅ has published also 8 historical work የተለያዩ 8 historical work የጻፈ ሰው ነው ማለት ነው ይሄ ሰውዬ። so made better evaluation of his sources than his predecessors ስለዚህ ይሄ የተለያዩ ታሪኮችን የጻፈ ተክለ ጻዲቅ የሚባል ሰውዬም ኢትዮጵያ ውስጥ እንዳለ ታሪክ ይናገራል ማለት ነው። ሶ በደንብ እየገባችሁ እንደሆነ እርግጠኛ ነኝ። አሁንም ረስታችሁ ከሆነ ቻናሌን ሰብስክራይብ አድርጉልኝ፣ ላይክ እናንተ ስታበረታቱኝ እኔም ደግሞ በጣም ሞቲቬትድ ሆኜ እሰራለሁ። ጥያቄ ካላችሁ ደግሞ በኮሜንት ላይም ጠይቁኝ። ሶ እንቀጥል። ይልማ ደረሳ የኢትዮጵያ ታሪክ በስራ በ16ኛው ክፍለ ዘመን A history of Ethiopia in the 16th century ማለት ነው addressed of the Oromo population movement, the war between CHO Christianity and the Muslim Sultanate, and also Belten Geta Mahatma Selassie ወልደ መስቀል also contributing his share ይሄ ሰውዬም የራሱ የሆነ ድርሻ የጻፈ ነው ማለት ነው። ሂሮት ምን ጻፈ? ዘክረ ነገር የሚባለውን መጽሐፍ የጻፈ ሰው ነው ማለት ነው። ስለዚህ it's also comprehensive account of Ethiopian pre-war land tenure systems and taxation በኢትዮጵያ ታክሴሽን ሲስተም እና pre-war land ላይ የጻፈ ሰው ነው ማለት ነው። ስለዚህ የኢትዮጵያ በጣም ጎበዝ ሂስቶሪያንስ አሉን። ከኢትዮጵያም ደግሞ ስለ እኛ ሀገራቶች የጻፉልን ብዙ ጎብኚዎችና ብዙ ሰዎች እንዳሉ ታሪክ የተናገረ ነው ማለት ነው። Another work of dealing specifically with the aspect of land tenures and also Gabriel Walde Ingida work. Another writers of the same category was ደጃዝማች ከበደ ተሰማ ደጃዝማች። ሌላው ማን ነው? ራይተርስ ናቸው። የኢትዮጵያ ራይተሮች ብዙ ናቸው። ስለዚህ ከነዚህ ውስጥ እናንተ ባጭሩ ለፈተና ማድረግ አለባችሁ የተለያዩ በጣም ሂድ የሆኑትን ወይም የራሳቸው ታዋቂ የሆነ መጽሐፍ ያላቸውን ሰዎች ቀንጭብ አድርጋችሁ በጫጭር መንገዶች መያዝ አለባችሁ። ሌላው ደግሞ ጥያቄ ከቻፕተር 1 ሊሰራላችሁ ይችላል። እናንተ ደስ ካላችሁ በደንብ አሳውቁኝ። እኔ ለእናንተ ብዬ የተለያዩ ነገሮችን ላደርግ እችላለሁ፣ ችግር የለውም። ሶ ከበደ wrote his memory of imperial parade published as የታሪክ ማስታወሻ in 1962 of Ethiopian calendar በ1962 ኢትዮጵያን ካላንደር ከበደ ምን ብሎ ጻፈ? የታሪክ ማስታወሻ የሚል መጽሐፍ ጻፈ ማለት ነው። ብዙ የመጽሐፍ ጻፊዎች እያየን እንደሆነ እናንተም ታስታውሳላችሁ ማለት ነው። ሶ this all about አሁን ምን ኒስት ሌላው ሊያልቅ ደርሷል ቻፕተሩ። አትሰላችሁ፣ መሃል ላይ ረፍት እያደረጋችሁ እንድታዩ በአክብሮት ጠይቃችኋለሁ። ሶ ይሄ ነው። እሺ ሌላው The 1960 was crucial decide in the development of Ethiopian historiography. በ1960ኛው ክፍለ ዘመን መካከል ለኢትዮጵያ በጣም ዲቨሎፕመንታል ሂስቶሪዮግራፊ የመጣበት ዘመን ነው። ለኢትዮጵያ 1960 ዘመን ለኢትዮጵያ ብቻ ሳይሆን ለአፍሪካ ሀገራቶች ለኢንዲፔንደንት ሀገር የሆኑበት፣ ኢትዮጵያ ደግሞ ድሮም ኢንዲፔንደንት ሀገር ነበረች፣ ግን ሌላ ኮሎኒያል ስዲ ነበሩ እንዲወጡ የተደረጉበት ዘመኖች እንደሆኑ እናስታውሳለን። በአፍሪካ ውስጥ ለኢትዮጵያ ደግሞ በጣም ዲቨሎፕመንት ኦፍ ሂስቶሪዮግራፊ የመጣበት ዘመን ነው ማለት ነው። ሂስትሪ ኢመርጅስ አዝ አካዳሚክ ዲሲፕሊን በዚህ ዓመተ ምህረት ውስጥ ወይም በ1960ኛ ክፍለ ዘመን መካከል በዚህ ዓመተ ምህረት history in the academic discipline እንደተቆጠረ the pursuit of historical study full-time occupation begins as opening department of history in 1963 ላይ ምን ሆነ? ኃይለ ሥላሴ ፈርስት ዩኒቨርሲቲ በኢትዮጵያ ኃይለ ሥላሴ ፈርስት ዩኒቨርሲቲ የሚባለው ለመጀመሪያ ጊዜ 1963 ዓመተ ምህረት ላይ የተከፈተ ሂስትሪ ነው ማለት ነው። ስለዚህ ለኢትዮጵያን ሂስትሪ የመጀመሪያ በይሄ ዘመን የእድገት ኦፍ ሂስቶሪዮግራፊ ኢትዮጵያ በጣም ጠቃሚ የሆነ ዘመን ነው። the product of BA this begins toward the end of decade ስለዚህ BA ወይም ዲግሪ
የመጀመሪያ ዲግሪ toward into the አንድ 10 ዓመታት እንደተማሩ the department launch MA masters እንዳዘጋጀ PhD philosophy of doctor programs in 1979 እና 1990 ላይ የመጀመሪያ ዲግሪ የተሰጠው እና ለአንድ 10 ዓመታት የተማሩት 1963 ላይ እንደጀመረ የት ዩኒቨርሲቲ ኃይለ ሥላሴ ፈርስት ዩኒቨርሲቲ ማስተርስ ደግሞ መች ተሰጠ 1979 ላይ ተከፈተ የፒኤችዲ ወይም ፊሎሶፊ ኦፍ ዶክተር ስንት ላይ ነው 1990 ስለዚህ እነዚህ ሁሉ ኮንሲኩዌንስ ናቸው ሪሰርች ኦርጋናይዜሽን አንድ ሪሰርች ኦርጋናይዜሽን ወይም ስለ ኢትዮጵያን ሂስትሪ እነዚህ ያወራነው መጽሐፎች ሁሉ የሚገኙበት ቦታ ኢንስቲትዩሽን ኢትዮጵያ ውስጥ ተፈጠረ ዘ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ የሚል ኮንሰፕት ተፈጠረ ስለዚህ ዘ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ ኢዝ other institutional home of professional ሃይጎግራፊ ኦፍ ኢትዮጵያ ስለ ኢትዮጵያ ሃይጎግራፊ ሲስተም የሚናገር ኢንስቲትዩሽን ነው ስለዚህ ኢንስቲትዩሽን ምንድነው ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ IES ስለዚህ ይሄ ሲስተም ነው ማለት ነው ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ was founded in 1963 በ1963 ነው ይሄ ኃይለ ሥላሴ ፈርስት ዩኒቨርሲቲ እና ይሄ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ የሚለው ኮንሰፕት ለመጀመሪያ ጊዜ ተመሳሳይ ቦታ ላይ እና ተመሳሳይ ዓመተ ምህረት ላይ እንደተሰሩ የሚያሳይ ነው since then institution housed a number of historians በተለያዩ historians እንዳገኘ of the who late of Richard Pankhurst the first director and the founder member of institution of wars of not here ስለዚህ ይሄ ሰው የውጭ ሀገር ዜጋዊ ሆኖ ዳይሬክተር የሆነ የመራ ፋውንዲንግ ሜምበር እንደሆነ የሚገልጽ ታሪክ ነው ስለዚህ የመጀመሪያ ጊዜ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ በማን ነው የተመራው ሪቻርድ ፓንክርሃርት የሚባለው ሰውዬ ከውጭ ሀገር ዜጋዊ ሆኖ ዳይሬክተር እና ፋውንዲንግ ሜምበር ውስጥ የተሳተፈ ሰው መሆኑን ታሪክ ይናገራል ማለት ነው ሶ እስቲ ሌላውን እንያሆነን ይሄ ፓንክሃርት ያልነው authorized a co-authored 22 books የተለያዩ ስንት መጽሐፎችን 22 መጽሐፎችን አውተር ያደረገ ነው produced several hundred articles on Ethiopia የተለያዩ አርቲክሎች የተለያዩ ስነ ጽሁፎችን በኢትዮጵያ ዘንድ የጻፈ ሰውዬ ነው ይሄ ዳይሬክተር ኦፍ ኦፊስ ኦፍ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ እየመራ የነበረው ወይም ዳይሬክተር የነበረው since it found the Ethiopian Institution of Study has been publishing the Journal of Ethiopian Study for the dissemination of historical research ለሂስቶሪካል ሪሰርቾች በጣም ምቹ የሆነ ቦታ ሆኗል ማለት ነው the institute library contains library of work diverse discipline has its fair shared it the evolution of professional historiography of Ethiopia የጻፈ ሰው ነው ማለት ነው so the professionalization of history in other part of the horn is post-colonial phenomena ፖስት እና ፕሪ የሚለውን ቃል ስናይ ፖስት ማለት ከኮሎኒያል ሲስተም በኋላ ነው ማለት ነው ፕሪ ማለት ደግሞ ለምሳሌ ፕሪ ማለት መጀመሪያ ሲሆን ፖስት ደግሞ ከኋላ ወይም አፍተር የሚለውን ቃል ይዛል ማለት ነው so with establishment of independent nation ራሱን የቻለ nation a deeper interest in exposing their own past የራሱን የሆነ past በደንብ ማወቅ የሚችል and also quickly emerging among African populations recover evidence of many lost pre-colonial civilizations ነው ማለት ነው ስለዚህ ይሄን ኮንሰፕት ካወቃችሁ ይሄ ፓንክራፍት የሚባለው በኢትዮጵያ ታሪክ ላይ የተለያዩ መጽሐፎችን የጻፈ ሰው ነው 22 መጽሐፍ የሚሆኑ መጽሐፎችን several hundred articles ኢትዮጵያ ውስጥ ያለውን evolution of Ethiopia ደግሞ ምን ይመስላል ከፕሪ ኮሎኒያል ፌኖሜና በኋላ ምን ይመስላል ኢንዲፔንደንት ኔሽኖች እንደተፈጠሩ የተናገረው ነው ስለዚህ ይሄ ቦታ አሁን ያወራውትን ኮንሰፕት ይዛል ማለት ነው ሌላውን እንይስቲ አሁን ሊያልቅ ደርሷል so ሌላው decolonization of African historiography required new methodologies or approaches or tools of investigation such as use of oral data inquiry disciplines like archaeology እንደነ archaeology remains የሚያጠና anthropology ስለ human being የሚያጠና ስለ human culture የሚያጠና linguistics ስለ language ወይም ደግሞ ስለ characteristic of language interruption of peoples የሚያጠና European intellectual own discomfort with Eurocentrism
of previous scholarship providing for intensive academic study of African study በአፍሪካ ውስጥ ራሱ እንዲካሄድ and also discomfort መሆናቸውን ኢሮሴንተሪዝም ከኢሮፓ ጋር አንድ ላይ መስራታቸውን ዲስኮምፈርት እንዲሰማቸው ምናምን ይናገራል። ስለዚህ foundational research was done at the School of Oriental and African Study School of Oriental African Study in what ሀገር London በእንግሊዝ ዋና ከተማ እንግሊዝ London and the Department of History of University of ሚስኮንሲን ኢን ማዲሰን የሚባለው ሀገር ውስጥ እየተለያዩ እንደ ፊልድ ኦፍ ስተዲ እንደ ስኮላርሺፕ መሰጠትም የጀመረ ሳይንስ ነው። ስለዚህ ከኢትዮጵያን ሂስትሪ ወይም ሂስትሮግራፊ ከመጀመሪያ ጀምሮ እስካሁን ድረስ እያደገ የመጣ ኮንሰፕት መሆኑን እናንተም ትረዳላችሁ። ስለዚህ አሁን እስከ መጨረሻ ደርሰናል። አንድ ስላይድ ብቻ የቀረ ነው። ሌላውን እስቲ ሌላው ስለ ኢትዮጵያን ጂኦግራፊካል context is the Ethiopian geographical context ምን ይመስላል? What about the geographical context of Ethiopia? As we know, we have seen that we say that at the first one, the Ethiopian, the Horn of Africa, and the history of there. So, Horn of Africa, Horn of Africa has the term Horn of Africa refers to that the part of northern Africa, just like the four countries, Djibouti, Eritrea, Ethiopia or country, Somalia. It has been shaping by contacts with others through commercial, benign migration, wars, slavery, colonialism, and also waxing and waning for the of e-stating system. In the form of e-state system ውስጥ የተለያዩ ኢንስትራክሽኖች የሚፈጥር ነገር ምን ይለዋለን? ኢትዮጵያ እንደ ሆርን ኦፍ አፍሪካ። ሆርን ኦፍ አፍሪካ ስንት ሀገራቶች አሉት? 4 ሀገራቶች እንዳሉት አየን ማለት ነው። the features of Ethiopia and Horn of Africa ምን የፊቸር ወይም ደግሞ ሆርን ኦፍ አፍሪካ መለያው ምንድን ነው? ምን ይለየዋል እስቲ? እና ምንም ብናይ ነው ይሄ ነገር ሆርን ኦፍ አፍሪካ ነው ብለን የምናወራው? the first one is the Great Rift Valley ከሶሪያ እስከ ሞዛምቢክ ድረስ ያቋርጣል። ኢትዮጵያን አቋርጦ እስከ ሶሪያ እስከ ድረስ እስከ ሞዛምቢክ እነዚህ 4 ሀገራቶች መካከል የሚያልፍ ግሬት ሪፍት ቫሊ አላቸው የሚያመሳች ስፔሻል ሎኬሽን that lies between ሬድ ሲ ካፒታል ገልፍ ኦፍ ኤደን እና ኢንዲያን ኦሽን መካከል ቆርጦ የሚያልፍ ይሄ ምን ይባላል? ኢትዮጵያን ሆርን ኦፍ አፍሪካ አለ። ድሬኔጅ ሲስተም የኢትዮጵያ ድሬኔጅ ሲስተም 4 ነው 5 ምናምን ናቸው። አንድ ናይል ሪቨር ወይም አባይ፣ ጊቤ ኦሞ፣ ጎጀብ የሚባለው ገናሌ ጁባ ወይም ዋቢ ሸበሌ፣ አዋሽ ሪቨር and also Ethiopian Rift Valley Lake Systems. Ethiopian Rift Valley Lake System የሚባሉት ብዙ አሉ። ለምሳሌ እንደነ አባያ እንደነ በተለያዩ በቃ እኛ የምናውቃቸው የሪፍት ቫሊ ሲስተም ውስጥ ያሉ ሌኮች እንዳሉ ላንጋኖ እንደነሱ አይነቶች አሉ ማለት ነው። three major distinct environment ስለዚህ ይሄ ሆርን ኦፍ አፍሪካ ምን አለው? 3 distinct major environment አለው። አንደኛ western highland እና lowland, the west part of highland and lowland. The second one is southeastern highland እና lowland southeast and also rift valley ነው ማለት ነው። the other end one ሌላው ደግሞ population movement ያመሳስለዋል። ሌላው linguistics and also cultural affinities የሚባለው ነው ማለት ነው። ለምሳሌ linguistics የሚለውን ቋንቋ ስናይ አፍሪካ ውስጥና በኢትዮጵያ የሚነገሩ አፍሮ ኤሽያ እና ኒሎ ሳራ የሚባሉ አሉ። አፍሮ ኤሽያ ውስጥ ደግሞ የተለያዩ 3 ሴሜቲክ ኩሸቲክ እና ኦሞቲክ የሚባሉ አሉ። ኒሎ ሳራ ውስጥ ለምሳሌ እንደነ ጋምቤላ ውስጥ የሚነገሩ ኒዌር እና አኙዋክ እንደነ ጉሙዝ ውስጥ የሚነገሩ ቋንቋዎች እነዚህ ደግሞ ኢትዮጵያ ውስጥም ቦርደሪ ሱዳን ውስጥም የተለያዩ ሀገራቶች ውስጥም ሊኖሩ ስለሚችሉ እና እነዚህ ደግሞ ቅድም ያልነው ጅቡቲ ኤርትራና ሶማሊያ ውስጥም ሊነገር ስለሚችል ይሄ ሊንግዊስቲክ ያገናኛቸዋል and also ሌላው ካልቸራል affinities ስለዚህ ካልቸራል የሆነ አንድ ላይ ተመሳሳይነት ሊኖረው ስለሚችል this is all about the definition of Ethiopia and the Horn of Africa. I think this is all about the today lecture note that I have for you. If you have any kind of question, recommendation and also idea, you can share me in the comment section. Thank you for the present time. If you are seeing my video till the end,
Thank you for watching. I am GTG. So አመሰግናችኋለሁ። ቪዲዮዬን ላይክ፣ ሰብስክራይብ እና ኮሜንት አድርጉልኝ። አመሰግናችኋለሁ እና ሌላ ጊዜ እስክንገናኝ ቻው ቻው ባይ ባይ